ሰኔ 11 ቀን አርብ ከምሽቱ 3 ሰዓት የቀጥታ ስርጭታል። እዚህ ፕሮግራም እያንዳንዳችሁ በ400 ቁጥር የምትዘሩትን ዘር በእጆቻችሁ ያዙ። ዘራችሁን አስቀምጣችሁ የዶር ቃን ቀባት ኮኔክት አርጉ ተገናኙ። እመኑ የዛን ቀን አንነጋጋሪ ተአምራት በህይወታችሁ ላይ ሆናል። እግዚአብሔር ሰው ዘርዝሩ ብሎ ሲናገር ዘርዘራን ከዛ እሱም ስራ የለውም እኔም ስራ የለኝም የተዘጋ በር ይከፈታል ብሎ ሲናገር ገና በሳን ገባ ስልክ ተደውሎ ና ስራ ገባ ተብሎ ተጠራ። ሃሌሉያ ጋዴ ነኝ። እግዚአብሔር ሰው ስለ 400 ቁጥር ሲያስተምሩ ነበር ዘራው በሳምንት ውስጥ ማለት ነው ወደ 90 ምናምን ሺህ ብር በአንድ ያጠረፍኩበት ዘሩን ከዘራ በኋላ። አዎ የሚገርም አንድ ልጅ አለኝ እሱ ጋር ተመካክረን ይሄንን ዘር እንዝራል እሱም ዘራ እኔም ዘራሁን ከዘራን ቀን ጀምሮ በር ተከፈተልን። እግዚአብሔር ይመስገን። በዚህ ፕሮግራም ላይ እግዚአብሔር አምላክ በዶር ቃቀባት የብዙ ሺህ ሰዎችን እስራት እበጥሳለሁ ብሎኛል። ምንድነው የዶር ቃቀባት? በለቱ እንገናኝ። ነጋዴ ነኝ። እግዚአብሔር ሰው ስለ 400 ቁጥር ሲያስተምሩ ነበር ዘራው በሳምንት ውስጥ ማለት ነው ወደ 90 ምናምን ሺህ ብር በአንድ ያጠረፍኩበት ዘሩን ከዘራ በኋላ። አዎ የሚገርም። እግዚአብሔር ሰው ዘርዝሩ ብሎ ሲናገር ዘርዘራ ከዛ እሱም ስራ የለውም እኔም ስራ የለኝም የተዘጋ በር ይከፈታል ብሎ ሲናገር ገና በሳን ገባ ስልክ ተደውሎ ና ስራ ገባ ተብሎ ተጠራ። ሃሌሉያ። የኔ ከቤተሰብ ጋር ክርክር ነበር ወንድሞቼና እህቶቼ የኔ ቤት ነበርና ላንተ ይገባል ላንተ አይገባም ነበር። ያም በሙሉ ትቼ ቁጭ አልኩት። በቃ መጨረሻ ላይ የእግዚአብሔር ሰው ስለ 400 ብር ሲያወጁ ጧት ተነሳሁትና 400 ሲያስገባ ረስቼና ምንም ሳላስታውስ የቆየሁት ናና አንተን ይገባልና ቤቱን ተረከባሉኝ። ዘርዝሩ ብለው በሚያስተምሩበት ወቅት እኔም ያን መልእክት ሰምቼ አመኜ በማግስቱ ሄጄ ከባዶዬ 400 ብር ዘርቼ እዛው ባንኩ ቤት ውስጥ ያለሁኝ የተሰጠኝ ሪሲት ላይ ከጌታም ፈልገውን ነገር ጻፍኩኝ። ከሁለት ሳምንት በኋላ የሆነ ስልክ ተደወለልኝ። ለ12 አመት የረሳሁት ነገር ነው። መምህርት ነኝ። በመምህርነት መሬት ተሰጥቶኝ ነበር። ያ መሬት ሲሰጠኝ የመሬቱን ዋጋ መክፈል አልችልም ነበር በዛ ወቅት። ከዛ በጣም በትንሽ ብር ሸጥኩት መሬቱን። ያ ስልክ የተደወለልኝ መሬቱን የሸጥኩለት ሰው ነበር። መሬቱን መልሶ ሊሸጠው ሲፈልግ መሬቱን የሚገዙት ሰዎች ባለመሬቷ ካልመጣች አንገዛም አሉት። እንዴት ነው ትፈርሚልኛለሽ ወይ ሲለኝ አዎ ምን ችግር አለው ነው ያልኩት። ከዛ 20 ሺህ ብር ሰጠኝ። ጌታን አመስግኑልኝ። በማህፀን የሚፈስ ፈሳሽ አለ። ያ ፈሳሽ ተቀየረ እና በሰዎች መሃል ምናምን እንዳልቀመጥ እንዳላመልክ ቃልም እንዳልሰማ ምናምን ሆነብኝ። ግን ያ ሆኖ ያለ ማለት ነው በቃ ከሰው ጋር ምናምን እንዳልጠጋ በቃ ብቸኛ ነው ያደረገኝ። ከዛ ያን እንዳለ ወደ ቤቴ ስመለስ ምናምን ፕሮግራሙ በስነ ስርዓት ነው ቤቴ ውስጥ የመከታተለው። ከዛ እንዲህ ያለ የእግዚአብሔር ሰው አንድ ቀን ዘርዝሩ በ400 ቁጥር ዘርዝሩ ያ ቅባት ከእኔ ላይ ያለው ቅባት ከእናንተ ጋር ይገናኛል ሲል እሺ ብዬ ያንን 400 ብር ዘርዘራሁኝ። ከዛ አፋ በስነ ስርዓት በቃ ቸርች ማምለክ ጀመርኩ። ሰላሜ ሁሉ ተመለሰ። እግዚአብሔርን አመስግኑልኝ። ቢራን እየጠጣው ሰውነቴ ዝጎ ውስጤ ሻግቶ ነበርኩ የምኖረው። ምስቴንም እጅልኝ አልፈልግም አሉ። ከዛም በኋላ ጫቱን እየቃምኩ የዚህ ቻናል መጠና 400 ብር ዜሮ እንዲህ ከእንዲህ ያንን ነገር ትድናላችሁ ስለን ትኩር ብያየውና ከዚህ እስከ በራ ይርቅ ባንክ ቤቱ ወስጄ 400 ብር አስገብቼ መጣው። ጫቱ እዛ ላይ አለ። ጫቱን ተመልሼ ቂማለሁ ስል ጥርሴ ደነዘዘ። ቢራ ቤት ሄድኩ። ቢራም ልጠጣ ጀመርኩ። ክስባርድ አለኝ። አረ ይሄ ነገር ተይ እኔ አልጠጣም ብዬ ብሩን ነፃ ከፍዬ ሺሻ ቤት የምከፈተው በ11 ተኩል አካባቢ ነው አካባቢያችን። እሱም መቆየት ጀመርኩ። እሱ ጋም ሄድኩ። ሳብ ሲያረግ ጭሱ እስከሚወጣ ድረስ ቆየና ጭሱ ሲወጣ በህዝቡ መሀል አስታወከኝ። በዘራችን ዙሩ በሚባልበት ጊዜ ዘሬን ያስኩኝና ነቢ ነርሲን እየተጸለየ እያለ በቴሌቪዥን ያየሁትኝ። ከዛ ዘራችን ዙሩ ሲባል አነሳው ቴሌቪዥን ጋር አስቀመጥኩኝ። አብሬ ከሱ መጨረሻ ላይ ከጸለየ በኋላ አብሬ በጸለየ ጀመርኩኝ። ውሃ ስጠው ውሃ አንሱ ማንኛውም መርገምት
ባጥ የበላችሁት የጠጣችሁ ቢሆን ከናንተ ላይ ወጣል ሲ በቃ ወዲያውኑ እንደ ቁርጠት አደረገ ምን አረገና እንዳለ በማስተጣቢያ ዝርግፍ ብሎ ወጣ ከወጣ በኋላ መቆመቅ መቆጣጠር በቃ አልቻለም ከዛ ወዲያ ሆዴን ያመኘኝ ግን በቃ ነፃ ነኝ ከሁሉ ሰላም ሰላም ውድ የአኖይንቲንግ ቲቪ ቻናል ተመልካቾች እንደምን አላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስም ሰላም ሰላም ላችኋል እኔ እግዚአብሔር ሰው ነብይ ደረሰ ነኝ ዛሬ በፊታችሁ የመጣሁት ማስተዋወቂያ ይዤላችሁ ነው የፊታችን አርብ ማለትም ሰኔ 11 ሁል ጊዜ እንደምናደርገው በቀጥታ ስርጭት የፓርትነሮች የጸሎት ጊዜ አለ እግዚአብሔር ይባረክ አርብ ከምሽቱ 3 ሰዓት ሰኔ 11 ቀን የቀጥታ ስርጭት አለ በዚህ ፕሮግራም ላይ እግዚአብሔር አምላክ በዶርቃ ቅባት የብዙ ሺ ሰዎችን እስራት እበጥሳለሁ ብሎኛል ምንድነው የዶርቃ ቅባት በለቱ እንገናኝ እግዚአብሔር አምላክ በዚህ ከባድ አኖይንቲንግ ለዘመናት እላያችሁ ላይ ያለ እስራት ይበጥሳል ያልወለዳችሁ በቤተሰብ በትዳር በኑሮ በጤንነት ብዙ ጥያቄ ያላችሁ እቤታችሁ ተቀምጣችሁ በኢትዮሳት ወይም በናይልሳት በአኖይንቲንግ ቲቪ ቻናል ላይ በቀጥታ እንገናኛለን በፌስቡክ በዩቲዩብ እንዲሁም በቀጥታ ስርጭት እንገናኛለን እግዚአብሔር አምላክ ተአምራት ያደርጋል በዚያን ቀን ብዙ ሰዎች በዶርቃ ቅባት ከብዙ ስራት ይፈታሉ ይህ በየሁለት ወሩ የሚደረግ የአኖይንቲንግ ቲቪ ቻናል የፓርትነሮች ፕሮግራም በዚህ ፕሮግራም እያንዳንዳችሁ በ400 ቁጥር የምትዘሩትን ዘር በእጆቻችሁ ያዙ እግዚአብሔር ይባረክ ዘራችሁን አስቀምጣችሁ የዶርቃን ቅባት ኮኔክት አርጉ ተገናኙ እመኑ የዛን ቀን አነጋጋሪ ተአምራት በህይወታችሁ ላይ ይሆናል ጌታ ኢየሱስ ይባረክ ለብዙ ሰዎች ምስክር የሚሆን ብዙ ሰዎችን እጅ አፍ የሚያስጨን ተአምራት ይደረጋል በዚያን ቀን ሁላችንም ሰኔ 11 ቀን አርብ ከምሽቱ 3 ሰዓት በቀጥታ ስርጭት እንገናኛለን እግዚአብሔር ይባርካችሁ ጋድ ብሌስ ዩ ተባረኩ ለኔ እግዚአብሔር ሰው ስለ 400 ቁጥር ሲያስተምሩ ነበር ዘራው በሳምንት ውስጥ ማለት ነው ወደ 90 ምናምን ሺህ ብር በአንድ ያጠረፍኩበት ዘሩን ከዘራ በኋላ አዎ የሚገርም እግዚአብሔር ሰው ዘርዝሩ ብሎ ሲናገር ዘርዘራ ከዛ እሱም ስራ የለውም እኔም ስራ የለኝም የተዘጋ በር ይከፈታል ብሎ ሲናገር ገና በሳን ገባ ስልክ ተደውሎ ና ስራ ግባ ተብሎ ተጠራ ሃሌሉያ የሆኔ ከቤተሰብ ጋር ክርክር ነበር ወንድሞቼና እህቶቼ የሆኔ ቤት ነበርና ላንተ ይገባል ላንተ አይገባም ነበር ያም በሙሉ ትቼ ቁጭ አልኩት በቃ መጨረሻ ላይ የእግዚአብሔር ሰው ስለ 400 ብር ሲያወጁ ጧት ተነሰውትና 400 ሲያስገባ ረስቼና ምንም ሳላስተውስ የቆየሁት ናና አንተን ይገባልና ቤቱን ተረከባሉኝ ዘርዝሩ ብለው በሚያስተምሩበት ወቅት እኔም ያን መልእክት ሰምቼ አመኜ በማግስቱ ሄጄ ከባዶዬ 400 ብር ዘርቼ እዛው ባንኩ ቤት ውስጥ ያለሁኝ የተሰጠኝ ሪሲት ላይ ከጌታም ፈልገውን ነገር ጻፍኩኝ ከሁለት ሳምንት በኋላ የሆነ ስልክ ተደወለልኝ ለ12 አመት የረሳሁት ነገር ነው መምህርት ነኝ በመምህርነት መሬት ተሰጥቶኝ ነበር ያ መሬት ሲሰጠኝ የመሬቱን ዋጋ መክፈል አልችልም ነበር በዛ ወቅት ከዛ በጣም በትንሽ ብር ሸጥኩት መሬቱን ያ ስልክ የተደወለልኝ መሬቱን የሸጥኩለት ሰው ነበር መሬቱን መልሶ ሊሸጣው ሲፈልግ መሬቱን የሚገዙት ሰዎች ባለ መሬቷ ካልመጣች አንገዛም አሉት እንዴት ነው ትፈርሚልኛለሽ ወይ ሲለኝ አዎ ምን ችግር አለው ነው ያልኩት ከዛ 20 ሺህ ብር ሰጠኝ ጌታን አመስግኑልኝ በማህፀን የሚፈስ ፈሳሽ አለ ያ ፈሳሽ ተቀየረ እና በሰዎች ማል ምናምን እንዳልቀመጥ እንዳላመልክ ቃልም እንዳልሰማ ምናምን ሆነብኝ ግን ያ ሆኖ ያለ ማለት ነው በቃ ከሰው ጋር ምናምን እንዳልጠጋ በቃ ብቻኛ ነው ያደረገኝ ከዛ ያን እንዳለ ወደ ቤቴ ስመለስ ምናምን ፕሮግራሙ በስነ ስርዓት ነው ቤቴ ውስጥ የመከታተለው ከዛ እንዲህ ያለ የእግዚአብሔር ሰው አንድ ቀን ዘርዝሩ በ400 ቁጥር ዘርዝሩ ያ ቅባት ከእኔ ላይ ያለው ቅባት ከእናንተ ጋር ይገናኛል ሲል እሺ ብዬ ያንን 400 ብር ዘርዘራሁኝ ከዛ አፋ በስነ ስርዓት በቃ ቸርች ማምለክ ጀመርኩ ሰላሜ ሁሉ ተመለሰ እግዚአብሔርን አመስግኑልኝ ቢራን እየጠጣው ሰውነቴ ዝጎ
ውስጤሽ አግቶ ነበርኩ የምኖረው ንስቴንም እጅልኝ አልፈልግም አልኩ ከዛም በኋላ ጫቱን እየቃምኩ የዚህ ቻናል መጣና 400 ብር 0 እንዲያን ነገር ትዲናላችሁ ስለት ትኩር ብያየውና ከዚህ እስከ በራ ይልቅ ባንክ ቤቱ ወስጄ 400 ብር አስገብቼ መጣው ጫቱ እዛ ላይ አለ ጫቱን ተመልሼ ቀማለሁ ስል ጥርሴ ደነዘዘ ቢራ ቤት ቢራም ልጠጣ ጀመርኩ ክስባር ዳለኝ አረ ይሄ ነገር ተይኝ አልጠጣም ብዬ ብሩን ነፃ ከፍዬ ሺሻ ቤት የምከፈተው በ11 ተኩል አካባቢ ነው አካባቢያችን እሱም ማቆያት ጀመርኩ እሱ ጋርም ሄድኩ ሳብ ሲያረግ ጪሱ እስከሚወጣ ድረስ ቆየና ጪሱ ሲወጣ በህዝቡ መሃል አስተውከኝ በዘራችን ዙሩ በሚባልበት ጊዜ ዘሬን ያስኩኝና ነቢደርስ እየተጸለየ ያለ በቴሌቪዥን ያየሁትኝ ከዛ ዘራችን ዙሩ ሲባል አነሳው ቴሌቪዥን ጋር አስቀመጥኩኝ አብሬ ከሱ መጨረሻ ላይ ከጸለየ በኋላ አብሬ በጸለየ ጀመርኩኝ ውሃ ስጠዋ አንሱ ማንኛውም መርገምት የበላችሁት የጠጣችሁ ቢሆን ከእናንተ ላይ ይወጣል ሲል ወዲያውኑ እንደ ቁርጠት አደረገ ምን አረገና እንዳለ በማስተጣቢያ ዝርግፍ ብሎ ወጣ ከወጣ በኋላ መቆጣጠር በቃ አልቻልኩ ከዛ ወዲያ ሆዴን ያመኘኝ ግን በቃ ነፃ ነኝ ከሁሉ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።